ሰላም ሰላም፣ ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በዛሬው ቪዲዮ የመጣሁት እንግዲህ አጠቃላይ ኢቴክ ሚዲያ ሲሰራ የቆየው ስራ አለ። ነገር ግን ደግሞ ከዛ በተጨማሪ አሁን አዲስ የሆነ ምርጥ የሆነ ፕሮግራም ጀምረናል ማለት ነው። እንግዲህ የተለያዩ ነገሮችን በኮምፒውተር ሴቲንግ ስልጠናዎች ወይም ደግሞ ኮምፒውተር በማስተካከል በሞባይል አፕሊኬሽን፣ በዩቲዩብ እና ጉግል አድሰንስ በተለያዩ ልዩ ልዩ በሆኑ ፕሮግራሞች እየቀረብኩኝ ነበር ማለት ነው። ብዙ ቻናሎችንም እያስተካከልኩ ነበር ማለት ነው እስካሁን ድረስ የቆየሁትኝ። አሁን ደግሞ እንግዲህ ማንኛውም ሰው አስፈላጊ የሆነውን ስልጠና እንዲያገኝ በማለት በማይክሮሶፍት ኦፊስ ፕሮዳክቶች ላይ የተለያዩ ስራዎችን ለመስጠት ሙሉ ዝግጅቴን ጨርሻለሁ ማለት ነው። እንግዲህ ስለሱ ዛሬ ኢንትሮዳክሽኑን ነው የምናየው ማለት ነው። ኢንትሮዳክሽኑን ብቻ መግቢያውን ማለት ነው። ምክንያቱም ማይክሮሶፍት ኦፊስ ፕሮዳክት የምንላቸው እንግዲህ በጣም ብዙ ከመሆናቸው የተነሳ እየለየን በሌላ ጊዜ በአጫጭር ቪዲዮ የምናይ ሲሆን፣ ዛሬ ግን ጠቅለል ስላለው አጠቃላይ ምን ይመስላል የሚለውን ነገር እናያለን ማለት ነው። እንግዲህ የመጀመሪያው ማይክሮሶፍት ኦፊስ ፕሮዳክት የምንለው ማይክሮሶፍት ወርድ ማለት ነው። አንደኛው ማይክሮሶፍት ወርድን በዛሬው ቪዲዮችን ገብተን ሃይላይቱንና ፕሪንሲፕሉን ወይም መመሪያውን ወይም ደግሞ ምን ይሰራል የሚለውን ነገር እናያለን ማለት ነው። ምክንያቱም ስለ እያንዳንዱ ፓርት፣ ስለ እያንዳንዱ አይከን፣ ስለ እያንዳንዱ ሎጎ ማውራት ስለማንችል ማለት ነው በአንድ ቪዲዮ። ስለዚህ ኢንትሮዳክሽኑን ብቻ እናይና ሌሎችን ነገሮች ደግሞ በአጫጭር ቪዲዮ አስር ደቂቃ በማይሞሉ ቪዲዮዎች እየሰራሁ አቀርብላችኋለሁ ማለት ነው። ግን ለዛሬው ኢንትሮዳክሽኑን እናያለን ማለት ነው። እንግዲህ ማይክሮሶፍት ወርድ የምንለው እንግዲህ አሁን በዓለማችን ላይ ቀዳሚ የሆነ የቴክኖሎጂ ወይም ደግሞ የኤዲቲንግ ቱል ነው። ወይም ደግሞ ማንኛውንም ፕሪንት የሚደረጉ ነገሮችን በሙሉ በዓለማችን ላይ የሚጻፉ በዚህ ማይክሮሶፍት ወርድ ነው ማለት ነው። ስለዚህ በቢሮ ሊሆን ይችላል፣ በቤታችን ሊሆን ይችላል፣ በተቋማችን ሊሆን ይችላል፣ በግል ስራችን ሊሆን ይችላል፣ በማንኛውም ነገር ማይክሮሶፍት ወርድን የማንጠቀምበት ቦታ የለም። ስለዚህ ሁሉም ሰው በሀገርም በሀገር ውስጥም በሀገር ውጭም በቢሮ ተቀጣሪም በግል ቢሮ ተሰሪም በቤቱም ኗሪም የቀን ሰራተኛውም ማንኛውም በስደትም ዓለም ይሁን በሀገር ቤት ያለ ሰው ይህንን አፕሊኬሽን ወይም ደግሞ ይህንን ኦፊስ ወይም ማይክሮሶፍት ወርድን በደንብ መቻል አለበት። አትሊስት ጽፎ ፕሪንት ማድረግ አለበት። ስለዚህ እስከዛ ድረስ ያሉትን ነገሮች በሙሉ ከጅመረው ከመነሻው እስከ መጨረሻው ድረስ ወርድ ከመጻፍ ጀምሮ ወደ ወረቀት እስከ መቀየር ወይም ፕሪንት እስከ ማድረግ ድረስ እንዲሁም ደግሞ ውስጥ ላይ ያሉ ነገሮችን በተለይ ደግሞ ለተማሪዎች የሚሆኑ ነገሮችን ውስጥ ላይ በደንብ አድርገን እናያለን ማለት ነው። እንግዲህ ይሄ መግቢያ ስለሆነ ጀነራል የሆነ ነገር ስለሚሆን ምናልባት ያው ረዘም ሊል ይችላል። ስለዚህ ከመጀመሪያው ጀምራችሁ ተከታተሉት። እኔ ጀመርኩ፣ እናንተም ተከተሉ። ባይ ሰላም ሁኑ። ይኸው ቀጠልን፣ ጀመር ኢንትሮዳክሽን ፓርቱን ሙሉን ማለት ነው። ሰላም ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች። እሺ እንግዲህ ዛሬ የምናየው ያው ኢንትሮዳክሽን ፓርት ነው። በተለይም ደግሞ የማይክሮሶፍት ወርድ ኢንትሮዳክሽን ፓርት ነው የምናየው። እንግዲህ እንደምታዩት ጀምረናል ማለት ነው። እንግዲህ አሁን ይህንን ማሳያችሁ እንግዲህ ኮምፒውተር ላይ ወይም ደስክቶፕ ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ እዛ ላይ ነው ማለት ነው የማሳያችሁ። እንግዲህ ከመጀመሪያው ማይክሮሶፍት ወርድን ለመክፈት ሁለት አማራጮች አሉ። እንግዲህ አንደኛው እዚህ ጋር እንግዲህ ስታርት የሚለው ጋር ትሄዱና ስታርት የሚለው ላይ ኤምኤስ ወርድ
بلاش مسافة تشيلها لاشو ويم دمو بقلالو ورد بتلو تعمل على شغل ورد بلاشو هي هي وندم متاعه تزشكا عندك زي بتنكوت ورد كفتال ሁለተኛው አማራጭ ደግሞ እንግዲህ እንደምታዩት ሁለተኛው አማራጭ ደግሞ ባዶ ላይ እዚህ እንደምታዩት እዚህ ባዶ ቦታ ላይ ራይት ክሊክ ታደርጉና ኒው የሚለው ጋር አንድ ጊዜ ተነካላችሁ ከዛ ማይክሮሶፍት ወርድ ዶክመንት የሚል አንድ ጊዜ ተነካላችሁ አሁን እንደምታዩት ይሄው ተከፍቶልናል ማለት ነው ስለዚህ ኤዲት ማድረግ ተፈልጋችሁ በስሙ ለምሳሌ እኔ ይሄንን MS Word ዋል ለበለው ፓርት 1 ስለሆነ አሁን እንደምታዩት ይሄው ሁለት ነው የከፈትኩትኝ አንደኛው በስታርት ብዬ የከፈትኩትኝ ሁለተኛው ደግሞ እዚ ላይ የከፈትኩት ስለዚህ አሁን MS Word ዋል ላይ ሙሉ ቲቶራችንን እናያለን ይሄንን እንግዲህ ዳብል ክሊክ በማድረግ ወይም ደግሞ ራይት ክሊክ አድርገን ኦፕን በማለት መክፈት እንችላለን ዳብል ኦፕን ወንለዋለን ራይት ክሊክ አድርገን ወይም ደግሞ ይሄንን ሁለት ጊዜ ጠቅ ጠቅ ስናደርገው ይከፍትልናል እንግዲህ ማይክሮሶፍት ወርድ ኦፊስ ሲከፍት መጀመሪያ እንደዚህ ነው ማንኛውም አይነት ማይክሮሶፍት ወርድ 2003 ሊሆን ይችላል 2007 ሊሆን ይችላል 2010 ሊሆን ይችላል 2013 2016 2019 የተለያዩ ቨርዥኖች አሉ እቺን አንድ ጊዜ ስንነካት ሙሉ ያደርግልናል ይሄ አሁን እኔ ማሳያችሁ ማይክሮሶፍት ወርድ 2019 ነው 2019 ነው 2019 ነው ማይክሮሶፍት ወርድ 2019 ነው ስለዚህ ተመሳሳይ ነው የተለያዩ ነገሮች ብቻ ሞዲፋይ ይደረጋሉ እንጂ ተመሳሳይ ነው አሁን እንግዲህ እንደምታዩት ይሄንን ይመስላል ኢንተርፌዙ እንደምታዩት ይሄው እዚህ ጋር ሆም አለ ኢንሰርት አለ ድሮው አለ ዲዛይን አለ ሌአውት አለ እንደምታዩት በጣም ብዙ ነው ሪፈረንስ አለ ሜሊንግ አለ ሪቪው አለ ቪው አለ እንግዲህ እዚህ ጋር እንደምታዩት ሄልፕና tell me what you want to do ሚል በዚህ ውስጥ የለሉ ነገሮች ካሉ ወይም ደግሞ እናንተ ፈልጋችሁ እዚህ ጋር ያጣችሁት ነገር ካለ እዚህ ጋር tell me what you want to do ሚለው ጋር ሰርች ብታደርጉ ብትጽፉለት ቀጥታ ያመጣላችሁ አለሱን ጠቅ አድርጋችሁ መግባት ነው ማለት ነው ዋው እንግዲህ ከሆም እንጀምርና ወደዚህ እንሄዳለን ማለት ነው ከዛ ፋይል ላይ ያለችውን ነገር እናያታለን ሆም ላይ እንግዲህ እንደምታዩት እቺ በነጭ በኩል ያለ ነጭዋ የሆነችው ማለት ነው ሆም ላይ እንግዲህ እነዚህ በሙሉ ያሉት አይኮኖች ናቸው ወይም ፕሮግራሞች ናቸው እንግዲህ እንደምታዩት አሁን በላይን ነው የማሳያችሁ እስኪ ቆይ ድሮው ሚል ላዘጋጅና ላሳያችሁ ኦኬ እስኪ ፔን ልጨምር ሶሪ ቺኛው አላርግና ተመልከቱ እንግዲህ አንደኛው ይችናት እቺ የመጀመሪያዋ ሶሪ ይቺ የመጀመሪያው አፓርት ናት ሁለተኛዋ ደግሞ ይቺኛዋ ናት ሶሪ እስከዚህ ድረስ ያለችው ናት ሶስተኛዋ ደግሞ ይቺኛዋ ናት እንደምታዩት አራተኛው ደግሞ ከዚህ ላይን ጀምሮ እስከዚህ ድረስ ያለው ላይን ማለት ነው አምስተኛው ደግሞ ይሄ ነው በአምስት ፓርት ነው የተከፈለው እንደምታዩት ይሄ ያቺ ላይን ትታያችኋለች አይደል ይቺኛዋ ላይን ቨርቲካል ላይን ነው የቆመው ማለት ነው እነዚህ አንድ ካታጎሪ ናቸው እነዚህ እስከዚህ ድረስ ደግሞ ስታይል ይባላሉ አንድ ካታጎሪ ናቸው ሁለት ይሆናል ማለት ነው ይቺ ከዚህች ላይን እስከዚህች ላይን ያሉት ደግሞ ሶስተኛ ካታጎሪ ናቸው ፓራግራፍ ይባላል ከዚህ ላይን ጀምሮ እስከዚህ ላይን ያሉት ደግሞ አንድ ካታጎሪ ናቸው ፎንት ይባላል ከዚህኛው ላይን እስከ መጨረሻው ያለው ደግሞ አንድ ካታጎሪ ነው ክሊፕ ቦርድ ይባላል ስለዚህ ማንኛውም ማይክሮሶፍት ኦፊስ ወይም ደግሞ ማንኛውም ማይክሮሶፍት ወርድ እኒህን ኮንተንቶች ይይዛል ክሊፕ ቦርድ ፎንት ፓራግራፍ ስታይል እና ኤዲቲንግ ማለት ነው እነዚህ ነገሮች ያጠቃልላል አሁን እንግዲህ ሆም ላይ ስንገባ እነዚህን ሁሉ ይይዛል ማለት ነው አምስቶቹንም ካታጎሪ ይዛል ክሊፕ ቦርድ ማለት ምን እንደሆነ እናያለን እንደገና እዚህኛው ፎንት ላይ ደግሞ ምን ነገሮች እንዳሉ እናያለን ፓራግራፍ ላይ ምን ነገሮች እንዳሉ እናያለን ስታይል ላይ ምን ነገሮች እንዳሉ እናያለን ኤዲቲንግ ላይ ምን ነገሮች እንዳሉ እናያለን ከመጀመሪያው እስከ መጨረሻው ዘና ብለን ሪላክስ እያደረግ በሚገባን በምናውቀው ቋንቋ በሚገባን አገላለጽ እንነጋገራለን ማይገባችሁ ወይም ደግሞ እንደገና እንዲሰራላችሁ የምትፈልጉ ሰዎች ደግሞ አሁንም ከታች ኮመንት ላይ ታስቀምጡና እናንተ የፈልጋችሁትን ፓርት ብቻ ካልገባችሁ እኔ ቪዲዮ ሰራለሁ ማለት ነው
سلازيه قلل ارغن ماننيوم سو كها ካብሮ ጀምሮ እስከ ፐ እስከ መጨረሻው ድረስ እንዲያውቅ ነው የምፈልገው። ስለዚህ እንግዲህ ሆም ላይ እንደምታዩት ይሄው ክሊፕ ቦርድ የሚባል አለ። ይሄኛው እንደገና ደግሞ ፎንት አለ። አሁን እንግዲህ እዚህ ጋር እንደምታዩት ይሄኛው የጽሑፍ መጻፊያ ቦታችን ነው። እንደምታዩት ይሄ የጽሑፍ መጻፊያ ቦታችን ነው። አሁን ለምሳሌ የዛሬውን እንይ። ለምሳሌ ማይክሮ ሶፍት ዎርድ document Microsoft Word documents ለባለው ለምሳሌ ከዛ እቺኛዋን እንደምታዩት ይሄን ዶክመንት እንግዲህ ይሄንን ጽሑፍ ይሄንን ቴክስት በሁሉም ነገር በዚህኛው በክሊፕ ቦርድ በፎንት በፓራግራፍ በስታይል በኤዲቲንግ ያደረኩ ነው ማሳያችሁ ማለት እሺ እንግዲህ እንደምትመለከቱት እንግዲህ ከዚህ ጽሑፍ እንጀምርና ሁሉንም ነገር እና ያለን ማለት ነው ሁሉንም ነገር እና ያለን እንግዲህ ስካን እንደምታዩት ማይክሮሶፍት ወርድ ዶክመንትስ የሚለው ጽፈናል ማለት ነው። ከዛ በፎንት በፎርማት ፔንተር በፔስት እና ኮፒ እንዲሁም ደግሞ እዚህ ውስጥ ባሉት ደግሞ በፎንት በፓራግራፍ በስታይል በኤዲቲንግ እያደረገ ነው የምናየው። ለምሳሌ ሌላ ተጨማሪ አንድ ዶክመንት የሚል ጻፍ ዶክመንት ከዛ ለምሳሌ ይሄኛውን አንድ ወደ መሃል ገባ አላደርገውና ከዛ እንግዲህ ይሄንን እንጠቀምበት እዚህ ውስጥ የተጻፉ ነገሮች በሙሉ እኩል የሆነ ፎርማት እንዲኖራቸው ነው። ለምሳሌ እቺኛውን አንድ ጊዜ ክሊክ አድርገን ይታያችኋለች አይ ቲንክ እዚህ ጋር አንድ ጊዜ ክሊክ ዝም ብለን መጀመሪያ ላይ ክሊክ እናደርግና ፎርማት ፔንተር ምትሏን አንድ ጊዜ ነክተን እንደምትዩት ይቻይ ከን አይከኗ ታያችኋለች አያት እቺኛው ቡርሽ የምትመስል ማለት ነው። እዚች ላይ ነካ ባረጋት አያችሁት ዶክመንት የሚለው ወደ መጀመሪያው የመጀመሪያውን ፎርማት ይዛል። አሁንም እንደገና ይሄንን አሁንም ፎርማት ፔንተር ብንለው ይሄንን እንዲህ አድርገን ሼድ ብናደርገው አያችሁት ስትሬት በዚህ ልክ ይመጣል ማለት ነው። እንደገና ደግሞ እዚህ ጋር ይሄንን ኮንትሮል ፕላስ ዜድ በማድረግ መመለስ እንችላለን። ከዛ እንግዲህ እንደምታዩት አሁን ትንሽ ዙም አድርገው በደንብ እንዲታየን ሁሉም ነገር ቪዚብል እንዲሆን እዚህ ጋር እንግዲህ ፎንት ከሚለው ውስጥ ደግሞ ሃይላይት ብቻ ነው ማሳያችሁ ብያችኋለሁ። ዲቴል በሌላ ጊዜ ነው የምናየው። ለምሳሌ እቺኛዋን እንደምታዩት ይሄው እቺኛዋን ላይን ብቻ እቺኛዋን ሰንተንስ ብቻ ቦልድ ማድረግ ብንፈልግ ቦልድ ይሆናል። ከለሩን መቀየር ብንፈልግ ይሄው ቀይ ይሆናል። ከዛ ሌላ አማራጭ እንዲሁም ሰማያዊ ማድረግ ብንፈልግ ሰማያዊ ይሆናል። አንደርላይን ማድረግ ብንፈልግ ይሄን ሼር እንደዚህ ሼድ እናደርግና ወይም ደግሞ እዚች ጋር እንደምታዩት ለምሳሌ እዚች ጋር ዝም በዚች ትክክል እንዲባረገው ሰሌክት ያደርገዋል። ከዛ አንደርላይን ኮንትሮል ፕላስ ዩ ወይም ደግሞ እዚች ጋር ዩ ብላ አንደርላይን አሰመርኩበት። አሁን ይሄኛው እንደምታዩት እንግዲህ በዚህ ሁሉንም እንዲሁ መቀየር ብትፈልጉ ይሄው መቀየር ትችላላችሁ። ቦልድ ማድረግ ብትፈልጉ ሁሉንም ቦልድ ማድረግ ትችላላችሁ። ፎንት ልጨምር ብትሉ ደግሞ እዚህ ጋር እንደምታዩት ይሄው እንደዚህ ማተለጥ ትችላላችሁ። ሃይላይት ብቻ ነው ማሳያችሁ ስላልኳችሁ ነው ፈጠን ፈጠን የምለው። ሌላው እንግዲህ ይሄንኑ ፓራግራፍ ላይ እንገባለን። በዚሁ ጽሑፍ ፓራግራፍ ላይ ስንገባ እንግዲህ እንደምታዩት እዚች ጋር ይሄን አንድ ጊዜ ብነካው አላይመንት ይባላል። ይሄኛው እንደምታዩት ጽሑፉ የሚጀምረው ከዚህ ከወረቀቱ ጫፍ ላይ ነው፣ ግን መሀል ላይ የተቆራረጣለሁ። ይሄኛው ደግሞ ጽሑፉ የሚጀምረው መሀል ላይ ነው፣ ዝም ብሎ ወደ ታች ሴንተር ሴንተር ነው የሚሆን። ይሄኛው ደግሞ ከወደዚህኛው ሳይድ ነው የሚጀምረው ጽሑፉ፣ ይችኛዋ ከወደዚህኛው ሳይድ ነው የሚጀምረው። ይሄኛው ደግሞ ሴንተርድ ነው፣ ሁሉም በቃ መሀል ላይ። አሁን ለምሳሌ የመጀመሪያውን ላድርገው። እንደምታዩት ለምሳሌ የመጀመሪያውን አደረግኩት። አሁን ሁለተኛውን ላድርገው። አያችሁት መሀል ላይ ይሄዳል። ይችኛዋንም ሰሌክት ላድርጋትና ሁለተኛውን አያችሁ ሴንተር ላይ ይሄዳል። ይሄኛው ስነካው ደግሞ እንደምታዩት ይሄው ይሄኛው ሸድ ስለተደረገ ማለት ነው። እንደምታዩት ይሄው በዚህኛው ጥግ ይይዛል ማለት ነው። ይሄንኛውን ስነካው ደግሞ መሀል ላይ ይሆናል ማለት ነው፣ ወይም ደግሞ ኖርማል ይሆናል ማለት ነው። ይሄኛው ደግሞ እንግዲህ እንደምታዩት ይችኛዋ ቀስት ደግሞ ላይን ኤንድ ፓራግራፍ ስፔሲንግ ትባላለች። እንግዲህ እንደምታዩት ይህን በጨመራችሁበት ቁጥር በጽሁፉ መካከል ያለው ስፔስ ወይም ደግሞ ቦታ ጋፕ ትልቅ ይሆናል ማለት ነው። ይሄኛው ቀጣይ እንግዲህ እንደምታዩት ይችኛዋ ማለት ነው ሸዲንግ ትባላለች። ይችን አንድ ጊዜ ጥቁር ባደረገው ጥቁር ይሆናል። እንደምታዩት ይታያችኋል፣ ግን ኖርማል ምንድን ነው የሚሆነው? ኖ ከለር ነው የሚሆነው። ሁሉንም አንድ ጊዜ ሰሌክት ታደርጉና ከዛ ኖ ከለር ስትሉት ወደ ነበረበት ይመለሳል ማለት ነው።
ይችኛዋ እንግዲህ እንደምታዩት ደግሞ ይችኛዋ ቦርደር ትባላለች። እንደምታዩት ይሄኛውን ባረገው ለምሳሌ ከወደ ታች ቦርደር ይሰጠዋል፣ ይሄኛውን ባረገው ከወደ ላይ ይሰጠዋል። ሰሌክት ኦል አድርጌ ይችኛዋን ከወደዚህኛው ሳይድ ብቻ ብሰጣት በዚህኛው ሳይድ ብቻ ያሰምርበታል ማለት ነው። ወይም ደግሞ ኖርማል የሚሆነው ምንም የሌለው ነው የሚሆነው፣ እንደምታዩት ኖ ቦርደር። ከዛ በዚህኛው ሳይድ ብቻ እንዲሰመርበት ከፈለጋችሁ አሁንም እንደነገርኳችሁ በዚህኛው ሳይድ ብቻ ማስመር እንችላለን። ዋው! ከዛ ስታይል ይላል። ይሄኛውን ላጥፈው። አሁንም ስታይል ላይ ስንሄድ እንግዲህ እንደምታዩት ይሄው ኖርማል፣ ኖ ስፔሲንግ፣ ሂዲንግ ዋን፣ ሂዲንግ ቱ፣ ታይትል፣ ሰብ ታይትል ምናምን ምናምን የሚለው እንግዲህ አሁን ለምሳሌ ይሄኛውን ብቀይረው ተመልከቱ፣ ኖ ስፔሲንግ ብለው በጣም የተጠጋጋ ይሆናል። ኖርማል ስለው ደግሞ ዝቅ ይላል ክፍተቱ ምናምን። ሂዲንግ ስለው ደግሞ እንደምታዩት ይሄው በጣም ይሰፋል፣ የየራሱ ሂዲንግ አለው። ስለዚህ ነገር በሌላ ጊዜ ያስተምራችኋለሁ፣ ነግራችኋለሁ። አሁንም ሂዲንግ ዋን፣ ሂዲንግ ቱ፣ ሂዲንግ ስሪ የሚባል አለ። ያው ርዕስ ሲሆን የመጀመሪያ ርዕስ ሲሆን ሂዲንግ ዋን ነው። ሁለተኛ ርዕስ ሲሆን ሂዲንግ ቱ ነው። ሶስተኛ ርዕስ ሲሆን ደግሞ ሂዲንግ ስሪ ፎር እያለ ይቀጥላል ማለት ነው። ይሄኛው ደግሞ ታይትል የሚለው እንደምታዩት ካፒታል ኤ ስሞል ኤ ካፒታል ቢ፣ ይሄኛውም አሁንም እንደዚሁ ተመሳሳይ ነው ማለት ነው። ሌላኛው እንግዲህ ኤዲቲንግ ነው። ኤዲቲንግ ላይ ፋይንድ፣ ሪፕሌስ እና ሰሌክት የሚላለ። ፋይንድ ለምሳሌ ከዚህ ውስጥ ለምሳሌ ሶሪ፣ ይሄኛውን አሁንም ልመልሰው፣ ይሄ ኖርማል ነው የሚሆነው። ፋይንድ የምትለዋን አንድ ጊዜ ነካና ለምሳሌ ወርድ የምትል ልፈልግ። ወርድ የምትል ስፈልግ እንደምታዩት ወርድ የምትል አያችሁት፣ ይሄ ቢጫ አደረገልኝ ወርድ የሚል እዚህ አለ ማለት ነው። ላጥፈው፣ ሳጠፈው ይጠፋል። አያችሁት ይጠፋል። ከዛ ዶክ የሚል ልፈልግ እስኪ። ዶክ ተመልከቱ፣ ዶክ አያችሁ፣ እዚህ ቢጫ ያረጋታል፣ እዚህ ቢጫ ያረጋታል። ይሄ ፋይንድ ነው። ሪፕሌስ የምንለውን ደግሞ ላሳያችሁ። ሪፕሌስ የምንለው ለምሳሌ በጣም ብዙ ወረቀቶች ኑረውን ግን ተመሳሳይ የሆኑ ችግሮች እዛ ወረቀት ላይ ሙሉ ላይ መቶ ፔጅ ቢኖረን መቶ ፔጁም ላይ ስህተት ቢኖር በአንድ ጊዜ ያን ስህተት ማስተካከል የምንችልበት ነው። ሪፕሌስ ስለዋለሁ ለምሳሌ እዚህ ጋ ፋይንድ ዋት ይላል። ለምሳሌ ፋይንድ ዋት የሚለውን ወርድ ልበለው። ከዛ ሪፕሌስ ዊዝ ይላል። ለምሳሌ ማይክሮሶፍት ወርድ ዶክመንት የሚለውን ማይክሮሶፍት ኦፊስ በሚለው ተካሌ ልበለው። ኦፊስ ከዛ እዚህ ጋር እንደምታዩት ሪፕሌስ ሪፕሌስ ኦል ፋይንድ ኔክስት ካንስል ይላል። ከዛ እናንተ ምንድነው የምትሉት እያንዳንዷን ቀስ ብላችሁ ተራ በተራ መቀየር ከፈለጋችሁ ፋይንድ ኔክስት ነው። ሪፕሌስ ኦል የሚለውን ከፈለጋችሁ ደግሞ ሙሉውን ይህንን ወርድ የሚል ጽሁፍ ያለው የነበረውን ጽሁፍ በሙሉ በኦፊስ ኦፊስ ኦፊስ ብሎ ይቀይረዋል። ሪፕሌስ ኦል ለዋለሁ። ከዛ ኦል ደን ዊ ሜድ ዋን ሪፕሌስመንት፣ ምክንያቱም አንድ ብቻ ናት ወርድ የምትል እዚች ጋር የነበረችው። እሱን አሁንም እንደዚህ አደረግና ክሎዝ እለዋለሁ። አሁን ይኸው ኦፊስ የሚለው በማነው ወርድ የሚለው ኦፊስ በሚለው ተቀየረ ማለት ነው። ሁለተኛው እንግዲህ እንደምታዩት ኢንሰርት ነው። ኢንሰርት ነው። እስካሁን ያየነው ሆም ላይ ነበረ። እንደምታዩት ሁለተኛው ኢንሰርት ነው። ኢንሰርት ላይ እንግዲህ አሁንም እንደ ቅድሙ በጣም ብዙ ብዙ የሆኑ ካታጎሪዎች አሉ። እንደምታዩት እዚህ ጋር ፔጅ የሚል ካታጎሪ አለ፣ ቴብል የሚል ካታጎሪ አለ። እነዚህ ቨርቲካል ላይኖች የሚያመለክቱት ተመሳሳይ የሆነ አገልግሎት ያላቸው አይከኖች በአንድ ላይን ላይ ነው ያሉት። ለምሳሌ ይሄኛው ከቨር ፔጅ፣ ብላንክ ፔጅ፣ ፔጅ ብሬክዳውን የምንለው በአጠቃላይ ፔጅ የሚለውን ስያሜ ያገኛሉ። ቴብል የሚለውን ያገኛሉ። ኢለስትሬሽን የሚለውን ያገኛሉ። እዚህ እነዚህ አይከኖች ማለት ነው። ፒክቸር ሼፕ አይከንስ፣ ሪዲ ሞዴል፣ ስማርት አርት፣ ቻርት፣ ስክሪንሾት የሚሉት በሙሉ ኢለስትሬሽን ይባላሉ። አድስ ኢን የሚባሉት ደግሞ እነዚህ እንደምታዩት የትስ አድ ኢን፣ ማይ አድስ ኢን፣ ዊኪፒዲያ እነዚህ ነገሮች አድስ ኢን ይባላሉ። ይሄኛው ደግሞ አሁንም ሚዲያ ይባላል፣ ወደ ቪዲዮ የምትቀይሩበት ነው። ሊንክስ የሚባሉ አሉ። እነዚህ እንደምታያቸው ሊንክ፣ ቡክማርክ፣ ክሮስ ሪፈረንስ የሚባሉ ኮመንት የሚባል ነው። ይሄኛው ደግሞ ሌላኛው እንግዲህ ሂደር ኤንድ ፉተር የምንላቸው ነው። ሌሎች ቴክስት የምንላቸው እና ሲምቦል የምንላቸው እዚህ ኢንሰርት ውስጥ እናገኛቸዋለን። ዋው! ስለዚህ አሁን ሃይላይት ይሄኛውን ላጥፈው። አሁን ኢንሰርት ውስጥ ስለሆን አሁን አዲስ እያስገባን ነው የምናየው። እንግዲህ ይችኛዋንም ኤክስ ልበላት። ዋው!
هي تلك هنا زوم سرعة كوتنا وش زي كان دم التوت كما هو بالي سرعة كوتنا ونجي لا انا قرار لا انا قري كفر بيج لا الكفر بيج نجري لما سالي يما جمري وبارت لما سالي بزورة كصفات شو ما جمري ولا مسات وتر اسم نعم نعم تلك سلمي هون اني اتشن ورا كتليت يا لش لما ركا فلقاتو كفر بيجن ان دزي هرقاتو ساسكب بالاتو ستنكوت بقى تا يسمر تاشوال يتن يون اين لارجلاتو اوستين باندد فيست جريد انتجرال نعم لأن أنت بفلقاتشو تلم ساليني إيه أنه فلقو تلبال واو دم التاوت هيو ياسك بالينيال هيو كذا دوكمنت تايتل أتشون تاسك بالاتشو زيكا دوكمنت سب تايتل كالو سب تايتل لكن نزي هرقاتشو مالاتلو بطعم كالانلو كذا أنت يه إدي سرانو يتشينو أنت نشساب يمارك نگر منعمن ديكور يمارك نگر منعمن نونجي بقى بزي هما كاينة تاسك بال بلانك بيج من لو بلانك بيج عدي سي هون بادو ورقة ماسك باتنو اجا شو سناكو عدي سي ورقة ديت اندم ياسك بالي ايو بادو عدي سي ورقة تاسك بالي بيج بيج بريك من لو دمو انجدي يما جمريون بيج كولتنيو بيج مك ايارنا ويم دمو ليلا عدي سي بريك عرقن ماسك باتنو يهنن بليلا فيديو هون مسار الله جوالو بتالي دمو يهن بيج بريك من لو من التاكامو بزون جزي لا page number سنسكبا لمسالي page number سنسكبا يما جمريوش page number لمسالي research مسروسوش ويم ليلا صوف مسروسوش يما جمريو با italics يساف كاتلو يالو دمو با نياكوتر ويم دمو با አንዱለ 3 ተብሎ ይጻፋል ማለት ነው። በሮማን ነምበርና በአንዱለ 3 በአረቢክ ነምበር የሚጻፉ ቁጥሮች በሙሉ በዚህ ፔጅ ብሬክ በሚባለው ነው ምናስተካክለው በኋላ ጊዜ በደንብ አሳያችኋለሁ። ሌላው ቴብል ነው። ቴብል እንግዲህ እንደምታዩት ይሄው ቴብል የሚለውን ስትነኩት ሁለት አይነት የቴብል አገባብ ሲስተሞች አሉ። አንደኛው እዚህ ጋር ክሊክ ስታደርጓት አሁን ለምሳሌ 1 by 1 የሆነ ቴብል ሁለት በአንዱ የሆነ ቴብል እንዲሁም እዚህ ፈልጋችሁ ይሄ እዚህ አጠቃላይ ያለው 10 8 ይሆነ 10 በ8 ማለት ሆሪዞንታል የሚቆጠሩ ቴብሎችና ቨርቲካል የሚቆጠሩ ላይኖችን አጠቃላይ 10 በ8 ይሆነ ነው ማለት ነው። ይሄ ለምሳሌ እኔ እዚህ ጋር ባረጋው 4 በ4 ይሆነ ስቲል አስገባ ሶሪ 4 በ4 አያችሁት። ለምሳሌ ወደ ታች ቨርቲካል 4 ወደዚህ ደግሞ ሆሪዞንታል 4 ይሄው 1 2 1 ሶሪ ይሄው 1 2 3 4 ወደዚህም 1 ሁለት 3 4 አያችሁታ። ይሄን ላጥፈው የፔጅ ሌአውት የመጀመሪያውን ያስገባነው ነው። ስለዚህ ሶሪ ኢንሰርት ላይነን ቴብል 4 በ4 የሆነ ቴብል አስገብተናል ማለት ነው። ሶሪ ስለዚህ 4 በ4 የሆነ ቴብል አስገብተን ያየነው 3 በ4 ላርገው ብትሉ ደግሞ ለምሳሌ ተመልከቱ ይሄው 1 2 3 4 ሆሪዞንታል 4 ቨርቲካል 1 2 3 ይሄ አንደኛው ሜካኒዝም ነው። ሁለተኛው ሜካኒዝም አሁን ይቺን ቴብል አስገባን አይደለ እንደገና ደግሞ እዚች ጋር እንደምታዩት አንድ ጊዜ ክሊክ ስታደርጉ ይቺ ከርሰሯ ብሊንክ ስታደርግ ኢንተር አሁንም ብሊንክ ስታደርግ ኢንተር ያረጋችሁ መጨመር ትችላላችሁ። ይሄ የመጀመሪያው ነው። ሁለተኛው አማራጭ ደግሞ አሁንም ኢንሰርት ውስጥ ትገቡና ቴብል ትሉና አሁንም ኢንሰርት ቴብል እዚች ጋር ይታያችኋል። ኢንሰርት ቴብል ስንት በስንት የሆነ ቴብል ነው የምትፈልግ ይለኛል። እዚህ ጋር እንደምታዩት ይሄው ለምሳሌ 4 በ 21 የሆነ ቴብል እስኪ ወይም ደግሞ እሺ በ11 ላርገው 4 በ11 ላርገውና ይሄን ፍጠር ሌለ ባለ ኦኬ ስለው አያችሁት ይሄው 1 ቨርቲካሊ 2 3 4 ይሄኛው ደግሞ ይሄው እስከ 11 በዚህ አማካኝነት ማስገባት እንችላለን። እንግዲህ ሌላኛው እንግዲህ ይሄንን አሁንም እያጠፋን እንግዲህ ሌላኛው ይሄው ፒክቸር ነው። ፒክቸር ኢሜጅ ማስገባት ነው። ችግር የለውም ሸፕ ይላል። እንግዲህ እንደምታዩ ሸፕ የተለያዩ ሸፖች አሉ። ከፈለግን ይሄኛውን እንደዚህ እያደረግን ማስገባት እንችላለን። አያችሁት ዋው ማስገባት እንችላለን። ብዙ ነገሮች አሉት ይሄ ኤዲሽኑ ምኑ ምኑ እሱን ነገር ሌላ ጊዜ በደንብ ስለእያንዳንዱ ነገር ነው ያለ ስማርት አርት ቻርት ስክሪንሾት ሂደር ፉተር ፔጅ ነምበር ምናምን ምናምን እንዲህ ነገሮች በሙሉ የሚካተቱት ኢንሰርት ውስጥ ነው ማለት ነው። እንግዲህ ሌላኛው ድሮው የሚለው ነው።
ይህንን አሁንም ፋክ ልበለው እና ሌላኛው ድሮው የሚል ነው። እንግዲህ ድሮው የሚለው ላይ ስትገቡ እንግዲህ እናንተ እንደዚህ አይነት እስክሪብቶ ወይም እርሳስ ምልክቶች ልታገኙ ትችላላችሁ። ለምሳሌ እዚህ ጋር ያሉት እርሳስና እስክሪብቶዎች የማይመቿችሁ ከሆነ ደግሞ እዚህ ጋር እንደምታዩት አድ ፔን የሚል አለ። ይሄው ሃይላይተር፣ ፔን፣ ፔንስል ምረጡ። ይሄ ሃይላይተር ነው። ለምሳሌ ይቺ ሃይላይተር ናት፣ ይቺኛዋ እስክሪብቶ ናት፣ ፔን ናት፣ ይቺኛዋ ደግሞ ፔንስል ናት። ወይም ይሄ ፔን ነው፣ ይሄ ፔንስል ነው። እንደምታዩት ይኸው ይሄኛው ደግሞ ሃይላይተር ነው። ስለዚህ እናንተ ሃይላይተር ከሆነ ሃይላይተርን ትነኩና ከዛ የተጻፈ ጽሁፋችሁ ላይ እንደፈለጋችሁ ማስመር፣ እንደፈለጋችሁ መጻፍ፣ እንደፈለጋችሁ ማድረግ፣ እንደፈለጋችሁ ዲዛይን መስጠት ትችላላችሁ። ልክ በዚህ ስታይል አያችሁት? ዋው ዋው! ሃይላይተር ይሄ ነው። እስክሪብቶ ወይም እርሳስ የምንለው ደግሞ ይሄ ነው። እንደምታዩት ይሄው አያችሁት? ይሄ ነው። ይሄን መቀየር ትችላላችሁ። እዚች ጋር እንደምታዩት አይከኗን ይችን አንድ ጊዜ ስትነኩት ይህንን ውፍረቱን ቅጥነቱን መጨመር ትችላላችሁ። ከለሩንም መቀየር ትችላላችሁ። ዋው! እንደምታዩት ይሄው አሁን አያችሁት? ሲቀየር ቀይ ሆኖ አሁንም ውፍረቱ ተጨመረ። ዋው! ይሄኛው ደግሞ እንግዲህ እንደምታዩት ይሄው ፔን ነው፣ እስክሪብቶ ነው። እንደምታዩት ይሄው እስክሪብቶ እና እርሳስ መቼም ሲጽፍ አንድ አይደለም። ይሄው እርሳስ ፈዘዝ ያለ ነው። ይሄ እንደምታዩት ይሄ እርሳስ ነው፣ ይሄ ሁለቱ። ይሄኛው ደግሞ የእስክሪብቶ ነው። እስክሪብቶን ከለሩንም ውፍረቱንም መጨመር ትችላላችሁ። ለምሳሌ እኔ ይሄን አድርጌ አረንጓዴ ወይም ደግሞ ወደ አረንጓዴ ያልሄደ ቀለል ያለ አረንጓዴ ያደረኩት። አያችሁት? ሁሉንም እንደዚህ እያደረጋችሁ መሳል መጠቀም ትችላላችሁ። ሶሪ። እሺ፣ ስለዚህ እንደዚህ ያደረግን እንጠቀማለን። ድሮ ላይ ይሄን ያለ ኢሬዘር የሚል አለ። ኢሬዘር ማለት ማጥፊያ ነው። ይሄን እንደምታዩት ያጠፋዋል። አንድ ጊዜ እጃችሁን ሳትነቅሉ ማውዙን ሳትነቅሉ የሰራችሁትን ስራ በኢሬዘር ማጥፋት ትችላላችሁ። ሌላኛው እንግዲህ ድሮ ላይ ፔን ቱል፣ ፔን እና ኮንቨርተር ኢንሰርት የሚል ነው ያለው። እንግዲህ እነዚህንም ነገሮች እናያለን፣ አሁን ሃይላይት ስለሆነ። ሌላኛው ዲዛይን ነው። ዲዛይን ላይ እንግዲህ ብዙ ነገሮች አሉ። እንደምታዩት እዚህ ጋር ይሄው ቲም የሚባል ፓርት አለ። እንደምታዩት ይሄ ቲም ነው በአጠቃላይ። ከዛ ከለር ነው፣ ይሄ ቀለም ነው፣ ፎንት ነው፣ ስታይል ነው። እንደምታዩት ይሄኛው ፔጅ ባክግራውንድ የሚባል አለ፣ ዋተር ማርክ። ለምሳሌ እዚህ የፈለጋችሁትን ሰንተንስ ጻፉ፣ የፈለጋችሁትን በአማርኛ በእንግሊዝኛ ትጽፋላችሁ። ከዛ ዋተር ማርክ ለምሳሌ ምንድን ነው? እዚህ ወረቀት ላይ የእናንተ ስም ወይም ደግሞ የእናንተ የምትፈልጉት ነገር እንዲጻፍ ነው። አሁን ይሄ ኮንፊደንሽያል ነው የሚለው አይደለ? ዋተር ማርክ ለሚለው ጋር እንገባና ከስተም ዋተር ማርክ እንለዋለን። ከስተም ዋተር ማርክ ላይ እንግዲህ አሁን የተጻፈውን ጽሁፍ እንቀይረዋለን። ዋው! አሁን እንግዲህ እንደምታዩት ከስተም ዋተር ማርክ ሶሪ ከስተም ዋተር ማርክ እንደዚህ እንጽፋለን። ቴክስቱ ይሄ ነው። ለምሳሌ ኢቴክ ኤም ልበለው፣ ኦኬ ልበለው። ዋው! ይሄው እዚህ ጋር እንድታያቸዋል። ኢቴክ ኤም ኢቴክ ኤም የሚለውን ጻፍኩ። ታያችሁት? ስለዚህ ፈዘዝ ብሎ በውስጥ በኩል እንዲቀመጥ ያግዛል ማለት ነው። ስለዚህ ዋተር ማርክ በዚህ መልኩ መጠቀም እንችላለን። አሁን ይህን ዋተር ማርክ ላጥፈው ካልኩኝ ዋተር ማርክ የምትለው ጋር ሄድና ሪሙቭ ዋተር ማርክ እለዋለሁ። እዚህ ጋር እንደምታዩት ዋው! ሌላው ፔጅ ከለር ነው። ፔጅ ከለር ከፈለጋችሁ ይሄ ፊት ለፊት የሚታየው ይሄኛው ነጩ ማለት ነው እንዲቀየር ነው። ቀይ ባረገው ለምሳሌ ይታያችኋላ። ይሄው ይሄን ከለር ሳረገው ይሄው እንደምታዩት ያሳየኛል ሃይላይቱን። ይሄ ነው ፔጅ ቦርደር ነው። ሌላኛው ደግሞ ፔጅ ቦርደር። ፔጅ ቦርደር እንግዲህ ይሄ እንደምታዩት ምንም አይነት ቦርደር የለውም። ቦርደር ማለት እንደዚህ በአራት ማዕዘን ዙሪያውን ማለት ነው። ለምሳሌ ፔጅ ቦርደር ልበለውና እንደምታዩት ይህንን ልስጠው። አሁን እንግዲህ እንደምታዩት ይሄው ፔጅ ቦርደር እለውና ይሄው ይህን ሰጠውትኝ ፓራግራፍ ዘ ሆል ዶክመንት እሺ ዚስ ሴክሽን ልበለው። ኦኬ እሺ ሶሪ ነን ላይ ስለሆንኩን ይሄ ነን ነው። ቦክስ ላድርገው ለምሳሌ ቦክስ አድርገው ተመልከቱ። አያችሁት? ይሄው ቦርደር። ስለዚህ ነገርም ሌላ አጭር ቪዲዮ ይኖረኛል፣ በደንብ አድርጌ አሳያችኋለሁ። ስለዚህ አሁን ይህን ቦርደር ላጥፈው ነን ልበለው። ኦኬ ልበለው።
ሌላኛው እንግዲህ ሌይ አውት ነው። ሌይ አውት ላይ እንግዲህ በጣም ወሳኝ ወሳኝ የሆኑ ሴቲንጎች አሉ። ሌይ አውት ላይ እንግዲህ በጣም ወሳኝ ብለን የምናስቀምጣቸው እነዚህም እንግዲህ ወደ አራት ወይም ደግሞ ሶስት ካታጎሪ ያላቸው፣ አንደኛው ፔጅ ሴታፕ ነው፣ ሁለተኛው ፓራግራፍ ነው፣ ሶስተኛው ደግሞ አሬንጅ ነው። እንግዲህ ይሄኛው ፓራግራፍ የምንለው እንግዲህ ለምሳሌ ይሄ ማርጅን ይባላል። ማርጅን ማለት እንግዲህ ይሄ ምን አይነት ሳይዝ ይኖረው፣ በግራ በቀኝ በላይ በታች የሚለውን ያሳያል። ኦሪንቴሽን የምንለው ደግሞ ይሄ ወረቀት ወይም ደግሞ ይች ፔፐር ፊት ለፊት የምታዩት ቨርቲካል ቶን ወይስ ሆሪዞንታል ነው። ይኸው እንደምታዩት ለምሳሌ ይህን ስነካው ፖርትሬት ማለት ቨርቲካል ነው፣ ላንድስኬፕ ሆሪዞንታል ነው። ይህን ብነካው አሁን ሆሪዞንታል ይሆናል። አያችሁት? በጣም ሰፊ ይሆናል። ስለዚህ ኖርማሉ ፖርትሬት ነው፣ ወደ ታች ቨርቲካል ማለት ነው። ማሪጅን የምንለው ይሄ ነው። ይሄው እንደምታዩት ይሄው አሁን ይሄ በላይ በኩል አንድ ኢንች፣ በታች በኩል አንድ ኢንች፣ በግራ በኩል አንድ ኢንች፣ በቀኝ በኩል አንድ ኢንች ነው። ይሄ ወረቀት ስፋቱ ፕሪንት ቢሆን በዛ ሳይዝ ነው። ስለዚህ አሁን በቃ ይሄንን አጀስት ማድረግ የምትችሉበት ነው። ሌላኛው ሳይዝ ነው። ሳይዝ እንግዲህ ብዙውን ጊዜ ያው እንደዚህ አይነት ወረቀቶች ለደብዳቤ፣ ለኖት፣ ለምናምን ለሪሰርች ምናምን የምጠቀማቸው ኤፎር ወረቀቶች ነው። ኤፎር ብናደርጋቸው ተመራጭ ናቸው። ኤፎር ሳይዝ የምንለው ኤፎር ነው። ኤፎሩ ሲታጠፍ ወይም ደግሞ ለሁለት ሲታጠፍ ደግሞ ኤፋይፍ ይሆናል። ኤስሪ፣ ቢፎር፣ ቢፋይፍ ሌተር የሚባሉ እንዲህ አይነት ወረቀቶችም አሉ። እነሱንም አሳያችኋለሁ። ሌላኛው ኮለመን ነው። ኮለመን እንግዲህ የምንለው ይህ ወረቀት አሁን ፊት ለፊት በአንድ ብቻ ነው ያለው፣ ግን ያው ኮለመን የምንለው በሁለት ማድረግ እንችላለን፣ በሶስት ማድረግ እንችላለን። ጽሁፋችን በጣም ብዙ ከሆነ በሶስት በግራ በኩል በራይት በኩል እንዲህ እያደረግን ይሄ ጽሁፍ ይሄ ወረቀት ለሁለት እንደዚህ ይከፈልና በዚህኛውም ሳይድ በዚህኛውም ሳይድ እንዲሆን እንጠቀመዋለን። ሌሎቹ እንግዲህ ብሬክ፣ ላይን ነምበር፣ ሃይፐርሽን፣ ሃይፐርኔሽን እንደዚህ እንደዚህ አይነት ነገሮችንም እናያለን። ኢንሲደንት፣ ስፔሲንግ እንዲሆንም በሙሉ እናያለን። ሌላኛው እንግዲህ ሪፈረንስ ነው። ሪፈረንስ እንግዲህ እንደምታዩት ቴብል ኦፍ ኮንተንት እንዲሁም ደግሞ ሳይቴሽን፣ ቴብል ኦፍ ፊገር ኤንድ ቴብል ኦፍ አጠቃላይ የቴብል ኦፍ ኮንተንት ነገሮች የሚወጡበት ለምሳሌ ሊስት ኦፍ ቴብል፣ ሊስት ኦፍ ፊገር፣ ሊስት ኦፍ አብሪቬሽን እንዲህ አይነት ነገሮች የሚወጡበት ፓርት እዚህ ነው ሪፈረንስ ላይ። ቴብል ኦፍ ኮንተንት የምንለው እንግዲህ ያው አንድ ጽሁፍ ከተጻፈ በኋላ ማውጫ የምናስገባበት ነው ማውጫ። ሌሎኞቹ እንግዲህ ይሄ ፓርት የሪፈረንስ ፓርት በቴብል ኦፍ ኮንተንት፣ በፉት ኖት፣ በሳይቴሽን፣ በሪሰርች ወይም ደግሞ በካፕሽን፣ በኢንዴክስ እና በቴብል ኦፍ አውቶሪቲ ይከፋፈላል። ይለያያል እንደየቨርዥኑ። ለምሳሌ የ2003 እና ማይክሮሶፍት ወርድ 2003 እና ማይክሮሶፍት ወርድ 2019 ተመሳሳይ አይሆንም፣ ግን ያው ይዘቱ ውስጥ ላይ ያለው ነገር አንዱ ይታያል አንዱ አይታይም፣ ወይም ደግሞ አንዱ ሂድን ነው አንዱ ሂድን አይደለም የሚለውን ነው እንጂ ሁሉም ነገር አለ። ከዛ እንግዲህ እነዚህ ነገሮች በሙሉ እናያለን። እንደምታዩት ሳይቴሽን ወይም ደግሞ አንድ ሳይንቲፊክ የሆነ ነገር ጽፈን የምናስገባበት ቦታ ነው ይሄ፣ ኢንሰርት ሳይቴሽን በማለት ነው። ባይብሎግራፊም እዚህ ነው የምናስገባው። ቴብል ኦፍ ኮንተንት ወይም ደግሞ ካፕሽን የምናስገባ እዚህ ነው ማለት ነው። ሌላኛው እንግዲህ ሜሊንግ ነው። ሜሊንግ ብዙም ያን ያህል ቫይታል አይደለም፣ ግን ለፖስታ ወይም ደግሞ ለአንዳንድ ነገሮች የሚላኩ በኢሜይል በምናምን የሚላኩ ነገሮችን እዚህ ነው የምናዘጋጀው። ሌላው ሪቪው ነው። እንግዲህ ሪቪው እንግዲህ እንደምታዩት ብዙ ነገሮች አሉት። ኮመንት ምናምን፣ ትራንስሌሽን እንዲህ አይነት ነገሮች እዚህ ውስጥ ይካተታሉ። ለምሳሌ አንድን ሪሰርች ኮመንት ለማድረግ እዚህ ጋር እንደምታዩት ሪቪው ትሉና ይሄው ኒው ኮመንት ይላል። እዚህ ጋር ይሄው ኒው ኮመንት ስትሉት እዚህ ጋር ይሄው የሆነ ነገር ይመጣል። ኮሬክት ኢት ልበለው ለምሳሌ፣ ኮሬክት ኢት ብለው ለምሳሌ ይሄው ኮመንት እዚህ ጋር ነው የሚቀመጠው። ዋው ከዛ እንግዲህ እንደምታዩት ይሄው ኮመንቱን ዲሌት ማድረግ ከፈለጋችሁ እዚህ ነው ዲሌት የምታደርጉት። እንዲህ አይነት ነገሮችን በዚህ ነው የምናስተካክለው። እንደምታዩት ይሄኛው እንግዲህ ትራክ የሚባል ነገር አለ፣ ትራክ ቼንጅ ምናምን የሚባል አለ። እዚህ ነው ይኸው አክሴፕት፣ ሪጀክት የምናደርግበት እና ትራክ ቼንጅ የሚባሉ ነገሮች በሙሉ ያሉ እዚህ ጋር ነው። ዋው ሌላኛው እንግዲህ ቪው ነው። ቪው እንግዲህ ይሄኛው ብዙ ሰው አይጠቀመውም፣ ነገር ግን በጣም በጣም ወሳኝ ነው። ምክንያቱም እንግዲህ ቪው ውስጥ ብዙ ነገሮች አሉ። እንግዲህ እንደምታዩት በተለይ ደግሞ እነዚህ ፓርቶች ሁለት ወርድ 2003 እና 2007 ላይ አይ ቲንክ ይሄ ናቪጌሽን ፓና ፔን ይሄ ናቪጌሽን ባር አይታይም። ናቪጌሽን ባር በነገራችን ላይ በጣም ወሳኝ ነው። እዚህ ጋር እየሰራችሁት ያለውን ስራ እዚህ ጋር ያሳያችኋል። እዚህ ጋር በደንብ አድርጎ ያሳያችኋል። ስለዚህ ግዴታ ነው። ሌላኛው እንግዲህ
ግሪር ላይን ነው። ግሪር ላይን እንግዲህ እንደምታዩት ብዙም ጠቃሚ አይደለም፣ ግን የጻፍነው ነገር ወጥ መሆኑን ለማየት ግሪር ላይን ኦን ብናደርገው እንደምታዩት እዚህ ጋር የምንጽፈው ነገር በሙሉ ክሊር ሆኖ በደንብ ይታየናል ማለት ነው። እንዲህ እንዲህ እያልን እንግዲህ ሌላኛው እዚህ ጋር እስኪ እኒ እዚህ ጋር ስፕሊት ስፕሊት የምንለው እንግዲህ አንዱን ፓርት አያችሁት፣ አንዷን ፔጅ ለሁለት መክፈል ነው። አሁን ለምሳሌ እዚህ ጋር የሆነ ነገር መጻፍ ብንፈልግ አያጁ ከዛ ከታች ሆነን ደግሞ ራሱ ይመጣል፣ እሱን ማስተካከል። ለምሳሌ ቆላስ ይሄው ተመሳሳይ ነው አያችሁት። እዚህም እዚህም አንድ ነው፣ ግን ለሁለት ስፕሊት አድርገን እዚህ ጋር ከዚህ እያነበብን እዚህ ጋር መቀየር፣ ከዚህ እያነበብን ኮመንት ከሆነ እዚህ ጋር ማስተካከል የምንችልበት ነው። ይህን ሪሙቭ ስፕሊት ብሎ አሁን አንድ ፔጅ ነው አያችሁት፣ አንድ ፔጅ ናት። አያት አንድ ፔጅ ይሄው ፔጅ ዋን ኦፍ ዋን ኦኬ። እና እንዲህ እያልን ከዛ ሌሎቹ እንግዲህ ብዙ ነገሮች አሉ። በነገራችን ላይ ሄልፕ የሚል አለ ከፈለጋችሁ። ከዛ ቴል ሚ ዋት ዩ ዋንት ቱ ዱ። ለምሳሌ እኔ ጋር እዚህ ለምሳሌ ቡሌት የሚል የለም ልበል እና ቡሌት ልበል ቡሌት ብዬ ስጽፍ በቀጥታ አያችሁት፣ በቀጥታ እዚህ ጋር ያመጣኛል ማለት ነው። ቡሌት የሚለውን ያመጣኛል። ስለዚህ እዚህ ጋር የምንጽፋቸው ነገሮች በሙሉ ሪዳይሬክት ያደረገን እና ያንን ሴቲንግ ያሳየናል ማለት ነው። እንግዲህ በስተመጨረሻ ፋይል የሚለውን እናያለን። ቅድም ፋይል የሚለውን ስላላየን ማለት ነው። ፋይል የሚለው ጋር እንግዲህ ብዙ ነገሮች የሚስተካከሉበት ብዙ ሴቲንጎች የሚስተካከሉበት ነገሮች ናቸው። እንግዲህ ሆም፣ ኒው፣ ኦፕን፣ ኢንፎ፣ ሴቭ፣ ሴቫስ፣ ፕሪንት፣ ሼር፣ ኤክስፖርት፣ ክሎዝ፣ አካውንት፣ ፊድባክ እና ኦፕሽን የሚሉ ነገሮች አሉ። ኦፕሽን ላይ በመግባት እንግዲህ ብዙ ነገሮች ይስተካከላሉ። ለምሳሌ እዚህ አይከን ላይ እዚህ ላይ የሌሉ ነገሮችን እዚህ አይከን ላይ የሌሉ ነገሮችን መጨመር የምንችልበት እንዲያስተካክል ማድረግ የምንችልበት ሁሉ ነገር እዚህ ጋር ነው ያለው ማለት ነው። ይህንን እንደምታዩት ፕራይቬሲ ሴቲንግ ምናምን ምናምን የሚሉ ነገሮች በሙሉ እዚህ ነው ያሉት። እዚህ የምንገባው ሴቲንግ ምናምን ነገር ለማስተካከል ነው። ከዛ በተጨማሪ የምንጠቀመው ማይክሮሶፍት ወርድ ቨርዥን ስንት ነው የሚለውንም ለማየት እዚህ ጋር እንደምታዩት አካውንት የሚለውን በመንካት በቀጥታ የምንጠቀመው ማይክሮሶፍት ወርድ ቨርዥን ይሄው እንደምታዩት እዚህ ጋር 2019 መሆኑን ይነግረኛል። የእናንተንም እንዲሁ ይነግራችኋል። ስለዚህ እንዲህ እንዲህ እያልን እንግዲህ ኢንትሮዳክሽን ፓርታችንን በዚሁ ጨርሰናል። ከዛ በመቀጠል ስለ እያንዳንዷ ነገር ላይ ምን ምን ትሰራለች፣ እንዴት መስራት እንችላለን የሚለውን ደግሞ ዲቴል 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 እናያለን። ለዛሬ ለአሁን እንደ ኢንትሮዳክሽን ይህን ያህል ካልኳችሁ ይበቃችኋል። እንግዲህ እኔ ድረስ እባላለሁኝ። ቻናሉ ደግሞ ኢቴክ ሚዲያ ነው። በዚህ ቻናል እንግዲህ ብዙ ነገሮች እየቀረቡበት ይገኛሉ። በቀጣይ ሌሎች ይህንን በደንብ አድርገን እያንዳንዱ ስለ እያንዳንዱ አይከን ብዙ ነገሮችን የምናወራበት አጠራጠር ከስምንት ደቂቃ እስከ አስር ደቂቃ ባለ ሰዓት ውስጥ አጠራጠር እያደረግን የምንመማር ይሆናል። ሰብስክራይብ፣ ላይክ እና ኮመንት ማድረግ እንዳይረሱ። ይህን ቻናል ፕሊስ እናሳድገው። እንግዲህ አባውት ሚላይ ወይም ደግሞ ቻናሉ ላይ ገብታችሁ አባውት ሚለው ጋር ብትገቡ እቅዴ ምን እንደሆነ ምን እንደምሰራ እና ወደፊት ምን ማድረግ እንዳቀድኩኝ እዛ ጋር ጠቅሻለሁ ማለት ነው። እንግዲህ ዋና አላማ በዚህ አመት ወይም ደግሞ በፈረንጆቹ 2023 ወይም በፈረንጆቹ 2024 መጀመሪያ ላይ 100,000 ሰብስክራይበር ገብቼ ማየት ነው ህልሜ። ይህን ደግሞ እናንተ ካገዛችሁኝ እንደማሳካ እርግጠኛ ነኝ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ቻው ቻው ባይ።